ብዙ ጊዜ እኛ ምንመኘው አንድ በህይወታችን ውስጥ ኢምፖርታንት ብለን ወይንም አስፈልጊ ወይንም እሱ ከሌለ እሷ ከሌለች የምንለው ወይንም ይሄ ነገር ከሌለኝ ብለን የምንለው ነገር አለ ምክንያቱም ዓለማዊ ይያለንም ቢሆን እንኳን ሌላው ቀርቶ አሁን በጌታ ይያለን ራሱ ይሄ ነገር ከሌለኝ ምንም ነገር ውሃ የሚሆንብን አለን አይደል ኢየሱስ ካለ ግን ሁሉ ሙሉ ነው ስለዚህ ሰው በህይወቱ አንድ ነገር ሊኖረው ይችላል አንድ ነገር ሊመኝ ይችላል ወይንም አንድ ነገር ለማድረግ የሚሮጥበት መንገዶች ሊኖር ይችላል ኢየሱስ ካለ ግን ሁሉም አለ እንደዚህ እንላለን አይደል ድግስ ኖሮብን ጠረጴዛውን ሞልተን ካስተካከልን ምን ከጨረስን በኋላ ውሽሮቹ ወይንም የጠራነው ሰው ሊመጣ ሲል ቼክ እናረጋለን ሁሉም አለ ሁሉም ሙሉ ነው ሁሉም ዝግጁ ነው ስለዚህ ውሽሮቹም ሆነ እንግዶቹ ተነስተው ማዕዱን ማንሳት ይችላሉ ማለት ነው ኢየሱስ ጌታ ነው ስለዚህ ኢየሱስ ያለበት ቤት ውስጥ ደግሞ ሁሉም ሙሉ ነው ራስህን እየገመትክ ከሆነ ተሳስተሃል ወንድሜ ይበሉት ሙሉነትህ በሉት ክርስቶስ ስላለ ነው በሉት ክርስቶስ ባለበት ሁሉም ሙሉ ነው በሉት አካውንትህ ባዶ ቢሆን ነገሮቹ ባይስተካከሉ ፍለጋ አትሂድ በሉት ማናለ በፍለጋ ነገሮችን ማግኘት ወይንም መጽደቅ ወይንም ከክርስቶስ እናገኘዋለን ብለን ያለው የዘላለምን ህይወት ሰው በራሱ ሮጦ ማግኘት የሚችል ቢሆን ኖሮ የክርስቶስ መሰቀል ለኛ አሳልፎ መሰጠት ለኛ መከራ መቀበል ባላስፈለገ ነበር በደንብ እንድታውቁ መፈልገው የትም ብትሮጥ የትም ብትዘን የትም ያክል ነገር ቢኖርህ ያንተን ነገር መፈጽ ሙሉ የሚያደርገው ክርስቶስ ሲኖር ብቻ ነው ቁርጥህን ወቅበሉት ክርስቶስ በሌለበት ሙሉ ነገር የለም በሉት ስለዚህ በሉት ሙሉ እንዲሆን ሙሉ የሚያረጋውን መኖሩን እርግጠኛ ሁን በሉት አሜን ነው ስለዚህ ሰው ልጅ የፈለገ ቢሞላ ነገሮቹ ቢስተካከሉ ነገሮቹ ያማረ ቢሆኑ ክርስቶስ ከሌለው ባዶ ነው ጌታ በሌለበት ባዶ ነው አካውንት ላይ ያለውም ያልቃል ጤናም አንድ ቀን ይጓደላል እርጅናም ይመጣል ነገሮች ሁሉ አንድ ቀን አብቅተው የሚዘጉበት ጊዜ አለ የዛን ጊዜ ዞረህ ብታይ ብትፈልግ ማንንም አታገኝም ባዶ መሆንህን የዛኔ ታውቃለህ ነገር ግን ክርስቶስ ያለው ዞርቢን ማዕዱ ባዶ ቢሆን ዞርቢን ጤናው ባይኖር ክርስቶስ ካለ ግን ሁሉ ሙሉ ዛሬ ክርስቶስ በእናንተ ቤት ውስጥ ከመኖሩ የተነሳ መትረፍረፋችሁን በአይናችሁ ማየት ጀምራላችሁ ከጌታ የተነሳ የሆነላችሁ ነገር ዛሬ በቤታችሁ ላይ ራሱ መናገር ይጀምራል እቤታችሁ ስትገቡና ራሳችሁን ገና ማሰላሰልና ማየት ስትጀምሩ በራሳችሁ የሆነ ነገር አለመኖሩን ታዩና ጌታ ማመስገን ትጀምራላችሁ እያንዳንዱ ንግግራችሁ አካሄዳችሁ ክርስቶስን ካገኛችሁ በኋላ እንኳን ሌላው ቀርቶ ምንም አልተለወጠልኝም ወጀብ በዛብኝ የሚል ሰው ብዙ ሊኖር ይችላል ቢያንስ ቢያንስ እውነቴን ነው የምላችሁ ክርስቶስ ያገኘ ሰው ንግግሩ ራሱ ይቀየራል ቀደም ሲል እንደፈለክ የምትናገር የምትሳደብ ሰው እንደፈለክ የምታስብ ሰው እንደፈለክ የምትራመድ ሰው ልትሆን ይችላል ጌታን ካገኘህ ቀን ጀምሮ ግን እንደዚህ አይነት ማንነት አይኖርህም አሜን